ማነው ደሞ 100 ሺህ ብር ያላከልኝ እንዴ? አይኔ ነው እንዴ ነው 100 ሺህ እንዴ? የኢትዮጵያ ባንኮች ለኢንተርኔት ፓኬጅ ሽልማት 100 ሺህ መላክ ጀመሩ ማለት ነው። ጉድ ፈላ። በቃ እነዚህ ታንክ ዩ ማለት ያስፈልጋል። በእውነት አሁን ቴክስት ሜሴጅ መላካል። ማነው ደሞ ደዋ የምትለው? አሁን በዚህ ሰዓት ይደወላል? ኧረ እንዴው አቤት። እንደምን ውለሃል የኔ ጌታ? አለሁ ማን ልበል? መከረኛው ነኝ ጌታዬ። መከረኛው መከረኛው አላወቅሁም። በስህተት ቁጥር ተሳስቼ የኔ ጌታ። ግን ይቅርታ፣ በመጀመሪያ አንቱ ልበል ወይስ አንቺ ልበል? እንዶ የኔ ነገር እንዶ በቃ ዝም ብዬ ዘው ብዬ ወደ ራሴ ጉዳይ ገባው አይደል? እሱን እንደፈለክ በል። አሁን ጉዳይ ምንድን ነው? እሺ እርሶ እያልኩኝ ላውራ። ቁጥር ተሳስቼ ወደ እርሶ አካውንት ከሞባይሌ 100 ሺህ ብር አስገባሁኝ። ባንክ ሲሄድ አንተ ወደህና ፈቅደህ ላስገባው ገንዘብ እኛ ምን አገባን አሉኝ። እናም የእርሶን ቁጥር ሰጡኝ። አዎ አድዋወሌማ አሁን ምን እናድርግ ብዬ ላማክሮት ነበር። አድዋወሌ በል፣ በስህተት ስለሆነ ለዛሬው አልፍ ያለሁ፣ ከተደገመ ግን እንጣላለን። በቃ ዛሬ ምህረት አድርጌልሃለሁ። እረ በጭራሽ በጭራሽ አይደገምም። እርሶን ከመሰለ ሰው ጋር እንዴት ብዬ እጣላለሁ? በጣም ጥሩ አመሰግናለሁ። በል እሺ። እና ጌታዬ አሁን የት መጥቼ ልውሰድ? ምኑን? በአካውንቱ የገባውን ገንዘብ ነዋ። እንደዚህ ሁለተኛ ለማንም ሰው እንዳትል ብዬ ተማምረን ሳንጨርስ ገንዘቡን ትላለህ? ለምን አፍራለሁ? አላፍርም እንጂ ዝም ብለህ መክረህ 100 ሺህ ብርን የሚያክል ነገር ለመውሰድ ያምርሃል እንዴ? አይ ተክየው 200 ሲሆንልህ ልመልስልህ? ምን ታወራለህ እንዴ? አንዳንዱ ማጅራቱን ተመቶ ይወሰዳል። አንተ በክብር ልከህ ደግሞ እንዴ ትላለህ እንዴ? ዮ የኔ ጌታ፣ ይሄ ጉዳይ ወደ ትልቅ ደረጃ ነው የሚያደርሰን። ትልቅ መሆን ማን ይጠላል ጌታዬ? ትልቅ መሆንን እኮ አቅቶን ነው እኮ ይኸው በስልክ ውስጥ እንኳን እንዲህ ክፉ ደግ የምንነጋገረው አይደለም እንዴ? እስከማገኝህና እስከምቀበልህ ድረስ የስራህን ይስጥህ። ሌላ ምንም አልልም። ስራ ከሌለኝስ? ይኸውልህ፣ እስከዛ ድረስ 100 ሺህ ብሩን ወስደህ ሰራ ሰራ አድርግና ጠብቀኝ። ከዛ 500 ሺህ ብር ሲደርስ እንዴት እንደምቀበልህ ግን አሳይሃለሁ። ታዲያ በወለድ ነው አበደርከኝ? መሰጠኝ በአጭር ጊዜ ነው። ይኸው እንደ ቀለድክብኝ እቀልድብሃለሁ። ስማ፣ አንተ እኮ ነው ቀልዱን የጀመርከው። እሺ አሁንም እኔ ኃጢአት አታሰረኝ፣ ቀድመ ዝጋና ቢያንስ ስልኩን በቃ ገላግልኝ። ከሁለት ያጣማ አልሆንም። ቢያንስ ቀድሜ ልዝጋና በዚህ እንኳን ብድሬ ልመልስ። ትሰማለህ ወንድሜ? አልሰማህም፣ ምንም ነገር አልሰማህም። ይኸውልህ እኔ ወንድም እንዲህ 100 እየላኩ ቀድሞ መዝጋት ልማድ ከሆነብህ ስልኬን አይደለም ናና ቢሮዬንም ዝጋው። እንደ አንዳንዱ ሰው ግርም አይልም እንዴ? ወይ ጉድ! በእውነት ከአንዳንዱ ሰው መስከረም ሳይሻል አይቀርም። ቢያንስ እሱ ይጠራል እንዴ? ምን አይነት ኖር ኖር ኖር። በማማከር ደረጃ አንቱታ ያተረፉ ሰው እንደሆኑ ስሰማ ነበር የመጣሁት። ምን እዚህ ሀገር እኮ ትንሽ ስራ ስትሰራ በጣም ብዙ ወሬ ነው የሚቀድመው እንጂ የኔ ሀሳብ በእውነት እዚህ ሀገር ሀገሪቷ በከርሰ ምድር ውስጥ ከያዘችው ነዳጅ፣ ወርቅ፣ ብርና አልማዝ የበለጠ ነው። ምን ታደርገዋለህ በእውነት። በምን በምን ጉዳይ ነው በማማከር የምትሰሩት? የማናማክረው ምን ሀሳብ አለ? ሁሉ ገብ እኮ ነው። አረ ችግር ገጥሞኝ ነበር። እዴ ታዲያ የችግር ስራ መሰረቱ እኛ ጋር አይደለም እንዳለው? ለመጀመሪያ ጊዜ ችግር በሜኑ የሚሰጠው እኛ ጋር እኮ ነው። ያው ተመልከት። በእውነት ይኸውልህ፣ ለመጀመሪያ ችግር 1500 ብር ነው የምናስከፍለው። ለአሳዛኝ ከሆነ ደግሞ 2500 ነው። አብሮ ለማልቀስና አብሮ ለማዘን ከሆነ ደግሞ 3500 ብር እናስከፍላለን። አረ የኔ ብሶት ብዙ ነው። ባለ 3500 ይሆኑልኝ። ሌላ ያልነገርኩ ስፔሻል የማማከር ሜኑም አለን። እሱ ግን ትንሽ ይወደድብሃል። 5000 ብር አቀብላለሁ እንደዚያም ይሆን ነው። እሱ ደግሞ ምንድን ነው? ያው ሆቴል ውስጥ እንዳለው ነዋ። ለምሳሌ በየአይነቱ አዘ ስፔሻል ሲባል ሁለት ቁርጥ ቲማቲም ይጨምሩና ስፔሻል ብለው እንደሚያስከፍሉ እኛም እንደዚያ ማለታችን ነው እኮ። አይ ባለ 3500 ይሻለኛል። ይሁን በል እስቲ ወደ ጉዳይ ግባ። ሚስቴ አስቸገረች። ምን? አዎ ሚስቴ አስቸገረችኝ። ኦ የሚስት ጉዳይ ከሆነ ሂሳብ በቅድሚያ ነው ወንድም። የሚስት ሂሳብ በቅድሚያ ነው። ለምን ወንድሜ? ይሄ ድርጅቱ እኮ አሰራር ነው። ካልቀበልክ መቅረት ይችላል። ይቅር
دي استي سي هي باي متتابعني على 200 እሺ አሁን መቀጠል እንችላለን እሺ አምኛ ግብቻት ሌላ ሰው ጋር ሄደች አይ አልሄደች ምንም ለማንም ሳትል ሻንጣዋን ጠቅልላ ጠፋች እህ አረ አልጠፋችም እንቢ አልወልድም ማለች ክኒን እህ አረ አላለችም ወዴም የጨረሽ አላገባት ምን እንደምትወሩ ቆይ የጉዳዩ ባለቤት ነኝ አይደለው እንዴ ልጨርስ እንጂ ጨርሳ دي حساب لاقلل بييه نو انجي كو اندኛው ዝም ብሎ ላሻ ማለት እኮ ይቻላል እንዴ ልጅ በማቀፈያ አድሚዋ አሻንጉሊት አቅፋ እበይ ተዘብዝፋ ኢንተርኔት ላይ ፎቶዋን ፖስት ኮ ነው የምትውለው እና ያሁን ምን አዲስ ነገር አለ አዲስ ነገር ነው እንዴ አሁን ፎቶ ኢንተርኔት ላይ መቦሰት እንዴት ይሄ እኮ የመላ ኢትዮጵያ ሴቶች ችግር እኮ እኔ ራሴ እንደ ያለ ችግር ገጥሞኝ ላስፈታ ስፔሻል የሆነ ከፍ ያለ ማካሪ ድርጅት ጋር እጄ ምን እንደሌ ታውቃለ ይሄ ካቅም በላይ ነው አለ በቃ ማፈታ ታች ታዲያ ይህን ችግር ቆይ እንዴት ነው መፍታት የሚቻለው? ይሄ በጸበት ለምን መሰለ? አንድ ስራ ለመስራት እኮ ኦንላይን ነው የሚሰሩት እኮ እሱን እኮ ነው ማለት ባለፈው ለተ ዩቲዩብ ላይ አዲስ የማየው የምግብ አሰራር ለበላኝ አይደል እንዴ ከአከራይ ልጅ ጋር ስትጀናጀን ይደረስኩባት አጂው አንተ ስራ ስትሄድ እሱ ሆናል አሰራሩን የሚያሳያት እሺ ሁሉም ይቀርብዬ ዶሮ ትሰራ ያልኳት እሺ ብላኝ ምን ጎዳጎድ ጀመረች ባት ባት ለዶሮ መግዣ በሰጠዋት ገንዘብ ዶሮ አልገዛችም ጠጋልኩና ዶሮስ የታለላት አለ ዶሮ ጥለ መስራት የግድ ዶሮ መግባት አለበት እንዴ አላለችኝም በስመ አብ አንተ ዶሮ መስራት አትችልም አው ታዲያ ይሄንን ሚስቴ ከመጥላት ብሮ አትለውም ብሮ እውነትም ብሮ ኦ ይቅርታ ልጄ ናት ሃሎ አባዬ የት ነህ ስራ ነኛ አሁንኑ መስራ ቤታች ያለው ካፌ ፈልጋለሁ ዛሬ መጨረሻችን ነው ወይን ለያያለን ወይ አብረን እንኖራለን ከመከረኛው ከባልሽ ጋር ነው ከማን ጋር ይሆንል ታዲያ እሺ መጣ ወዴት ነው እንዴው የኔ ልጅ በጣም ይቅርታ አርግልኝ በእግራቸው ከሚሮጡ ይልቅ በመላሳቸው የሚሮጡ በጣም ብዙ ሰዎች በስተዋል አንዷም ልጄ ናት እባክን ችግር ገጥሟት ነው እንዴንት ያለው ባልፈታው እንደው አቅልየው ለምጣ እና የኔ ለክሶስ የመለቀሶ አብረን እንድናለቀስ መሰለኝ ገንዘቤን ይከፈልኩት በልሽ ጀምራ አልቀሳና አልቀስ ጀምራ ወይኔ ዶሮ ወይኔ ምግብ ወይኔ ይሪሪ አይባል ቢሄ ምንም እኔ ተከተል ወይኔ በል አልቀሳ ወይኔ ስትጣሉ ተጓታችሁ እኔ ጋር ተመጣላችሁ ደምን ይሻለኛል እኔ ስራዬን እንዴት ልስራ ስራ ፈት መስላችኋል እንዴ ስራዬን ልስራበት እንጂ እንዴ እርሱም ማስሩ ቤት በኩል ስራ የሚያሰራ ሰው ሲኖር እኮ ነው ተረጋግቼ ስራዬን የምሰራው ምን ያወራል ይሄ ከዚህ በኋላ እኔ በቃ ምንም ነገር አልፈልግም መፋታት ነው የምፈልገው እኮ በቃ ወይ ተፋታችሁ እኔንም ብትፈቱኝ አንደኛዬን እኔም እገላገለዋለሁ ይሄን የጣላት ጆሮ ይደፈ ለምን ይደፈናል እንዴ ምን ያወራል ይሄ? እንዴ እናንተ ተዳረ ልታደግብየኔ ከራሴ ጋር ልፈታ እንዴ? እንዴ? እሺ
ባለፈው አልጠጣም ገንዘብ አላባክንም አምሽቻል ገባን ብለ ቃል ገብተን በርሺ ዘሞ ዛሬ በምን እንደ ይጣላችሁት እሱማ በያለው እና ታዲያ መይተውክ አንተ ባፌ እንድጭ ብዬ አንነካትም ብለ ቃል እንዳልገባ ጠጣ አቶ ሰለሞን እመኑኝ ባፌ እንድጭ አልነከው በስትሮን እየጠጣሁት እ ጭራሽ እንደዚህ በስትሮ እንደዚህ እንጂ አው በስትሮ እኔ የምለው መተጣጣው በስትሮ መሆኑና በጠርሱ መሆኑ ልዩነት አለው እሱስ አይለየው ወይ ታሪክ እሺ ደግሞ አንቺ ደግሞ ምን አርገሽ ነው እኔ ምን አደርጋለሁ አባዬ ከዚህ በላይ እንዴት ታደርግኝ ምን አደረኩ ዝበይ ምን አደርጋለሁ አንተ ድፎ ዳቦ ደፊልኛ ማረኝ ላታለሁ እኔ ወንጀል አልሰራም አላለችኝም ታዲያ ደፊልኝ ማለት አባዬ ወንጀል ስሪልኝ ማለት አይደለም ጭራሽ እንዴ ነው ያስተማርኩሽ አንቺ በልቷ ካጅ መቼ በልቼ ካድኩኝ ጭራሽ ልትክጅም ሐሳብ ነበርሽ አንተም ደሞ ተናግሬያለሁ ሲየተና ተንከባከባት ይሄ ኋላ ነግሬያለሁ በእኔ እንዳታዘ ያውለ የአፍሪካ ሳተላይትና ሲየት ልጅ ከሄዱ መመለሻ ያላቸው ነግሬያለሁ እሺ አባዬ ይሁን ንገረው እኔ ልጅ መውለድ ፈልጋለሁ አንተም እንደዚህ ሆነ መቀጠል የለብህም ሀያት መሆን አለብክ አይደል ታዲያ መሆን አትፈልግም በእውነት እንዲፈቀቅ ይያልሽ ሀያታቶንም እንዴ ስትይኝ እኮ እውነቴን ነው 200 ሰው ባንድ የሚይዝ አውቶቡስና ትልቅ ሪል ስቴት ምትገዥልኝ እኮ ነው ምትመስይ ማጭ ይቀራል ስብይ እኔ ዓለም አየሽልኝ ቁም ነገር ደረሽ ተዳሪያሽልኝ ብዬ ሳልጨርስ ደስታ ላይ ወሃየ ከነበልሽ እንዴ ተጣልታችሁ የመጣችሁ አዝናለሁ በጣም በእውነት ደሞ አሁን ነው አሁን አፍታ ሳትቆይ ይሩና ተጣሉና ተለያይታችሁ በሁለታችሁ እስከምትመጡ እኔ እስራኤል ልስራበት አይሻል እሺ እና መሰግናለሁ ተቀጣከይ ወረኛ ደሞ ምን ይላል ስማኔ እኮ ሀፍታም ሆነ አክቶኝ አይደለም እኮ ደሃ ሆኜ መቆራመደው እናንተ በእኔ ሀፍት ውርስ ምክንያት እንዳትጋደሉ ብዬ በማሰብ እኔ ተናግሬያለሁ እንደናንተ ስራ ፈታ አይደለም እስራኤል ልስራበት አበቃ ዲየ እንደው ጭራሽ እንደው መጫዋቻ ታረጉኝ እንዴ ማን ነው የሳብ ቢሮ መተውሰድ ዛሬ በጀት መስገን ነው ምንድነው ቢሮ እየተከራላ ሲያጨናነቀ ነው እሺ እኔም ቤት ልታዘዝ ይቅርታ ሰለሞን አንተ ነህ አዎ እኔ ምንድነው አንድ ጉዳይ ነበረኝ አንተ ጋር እሺ ምን ችግር ያውል ጉዳዩ ብርቱ ነውና ከልብህ አድምጣ ይልንገር መቼም የኑሮን ውድነት ታውቀዋለህ ኑሮ እንዴት እየከበደ እንደመጣ ያቱን የኑሮ ውድነት አሁን ያለንበት ነው መቼም ጤፍ 14000 ብር እንደገባ ሰምተሃል እሱንማ ከመስማትስ በላይ ያየሁት አይደል እንዴ እንዴ እንጀራ የሆነውና ታቂም እንዴ አንቺ ይሄን የኑሮ ውድነት አላየ ማርሰማን ብሎ ሲጋገር አይን የሚባል ድሮ ቀረበ ቀጣው እና ታዲያ አንተ ይሄንን የኑሮ ውድነት ይያየ እንዴት እንደዚህ ተጨክናለህ? እንዴት? እኔ ሰለሞን ነኝ እንዴ ያሰደድኩት? እንደሱ አልወጣኝም። እንዴ ወጣሽ እንጂ ወጣሽ እኔና ስሜ ላይ ብቻ አይደለም እዚህ ጭንቅላቴ ላይ ወጣሽ። እሺ ካጠፋው ይቅርታ። ሲያትዩ አሁን ወደ ሌላ ጉዳይ ሳንገባ ወጪ ልንጃይ። ወጪ እንጂ ምንድን ነው መጣን? አይደለም እኔ ወጣለሁ ችግር የለም ወጣላለሁ። ይኸውልህ ገንዘቡን ባንካውት የከተተው ባለቤቴ ነው ድንገት ፎቶ ወጥቶ ስመለከት እኔ አውቀ ስለነበር ወደ ሌላ ነገር ሳትገቡ ላረጋጋና ለለምን ነው አመጣጤ ለሌላ ለምንም አልመጣው ታዲያ እንኳን ባልሽ ያፈለገ ነገርሽ ለምን አይሆንም እኔ ሰለሞን ያገባኛል ንገሪ ያገባኛል አገባም ግን ወደ ሌላ ነገር እንዳትገቡ ከማሰብ ነው የምን ሌላ ነገር ነው የምታወሪው እኔ ምንም አቀው ነገር የለም እንዴ እባክህ ሰለሞን ለለምን ገንዘቡ በጣም ያስፈልገናል ይኸውልህ አንተ ብቻ ይሄንን ውለታ ዋልልን እንጂ ካሉን አራት መኪኖች እሺ ጨርሽው ለውለታ ካሉኝ አራት መኪኖች በጣም የምወደውንና በኤሌክትሪክ የሚሰራውን መኪና አጨርሽው በእውነት ይኸውልሽ የኤሌክትሪኩ መኪና ከሆነ አንድ ነገር ልንገርሽ የባልሽ መቶ ላይ መቶ ይኸው ፈጣሪ አሁን በሲቢ ሆነ በቴሌብር ይሁን በኮፒው በማ አሁን ከታለው ንገሪኝ አቃ በሲቢ ንገሪኝ ለማን ደለኝ እንጂ በሲቢ ንገሪኝ 1000 እሺ 36 71 እሺ ንገሪኝ
هيد سنت هولات متو ايوه سدي جوار بعدلاش بك اهونو منركعكبو متامامن كالكو شجر يلو اهونو تسجنيالش انيم يو اهونو سددكو 300 غبا تلك ايو ميسيجو غبا ميلو بكا 200 ايو اجبج من اندي درج فكان كي درج እሺኒ እናት እሺ እሺኒ እናት እሺ ታንክ ዩ በሁለት መቶ የኤሌክትሪክ መኪና አቤት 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 ገባ ባለው የኤሌክትሪክ ገባ ባለው የኤሌክትሪክ ነዳጅ ማደያ መወረፍ የለ ታ ለሊት ይሳካል ጠዋት ሻራራራራ የኤሌክትሪክ ማኪናውን የጎተታች ነው ለከቤቷ መስመጣ ምን አይነቱ አዘይት ነጭ በፈታ እንዴ ይውል እንደውም ደወለ አምጪ ቆይንካ ሃሎ እናቴ አቤት አቶ ሰለሞን ማን ልበል ጌታዬ የሂሩት እየሰልክ አይደለም እንዴ ነበር አሁን ግን አይደለም ስዊች ኦፍ ነው የሚሆነው አየህ ቀደም ስለምን ይሄ ነበርኩት የ100 ሺህ ብር ባለቤት ነኝ ኦ አውቅ ያለው ጌታዬ አውቅ ያለው አየ እኔ ሸወድኩ እንጂ አልሸወድከኝም ለማንኛውም ለሌላ ጊዜ የሰው ስትጠብቅ የራስህንም ይዞብ እንዳይሄድ ተጠንቀቅ እሺ ሁሉም ነገር ጨዋታ ነበር ስማ ሲፈልጉ መፈለግ አለ ለማንኛውም ተበልታል እሺ ኤሌክትሪክ መኪናይስ ካሉኝ አራት መኪናዎች ውስጥ በጣም የምወደው በኤሌክትሪክ የሚሰራው የልብስ መስፊያ መኪና ብቻ ነው ወይኔ wait.